እኔ ምንም አይደለም። እኔ አሁን የአፌል ፍቅር ነው በቃ ውስጤ ውስጥ ተሰንቅሮ የቀረው ጻድቃንዬ እንጂ እኔ ሌላ ምንም የለብኝም። እኔ ቅድስና እንዴ! ለቅድስና የቅድስና ጠበቃዎች ደህና ናችሁ? ቅድስና ቅድስና መረጃው አለኝ፣ አትቸኩሉ። ትዳሩ እንዳይፈርስ አረ ይፍረስ፣ እስኪ ፍረስ ረሱ ይውጣ፣ ግድ የለም። ያው እኛ መጀመሪያ ተናግረን ነበር ስለ ልጅቷ፣ አትወደውም ብለን እናውቃለን። እንደምትወደው እኮ አንዳንዴ ከምትላቸው ድርጊቶቿ ያስታውቃሉ። እና ያው ቢወጣ የምትጎደው እሷ ትጎዳለች ብዬ አስባለሁኝ፣ ልጅቷ ትጎዳለች ብዬ አስባለሁ። እና ጌታ ለሁላችንም ምሕረት ያደርግልን። ጌታ ያክብርሽ፣ ተባረክልኝ። ባለጌ ዋልጌ በህይወት ያሉ የሚመስላቸው የድንጋይ ላይ አልጌዎች ናቸው። በእውነት ላችኋለሁ። እንዴ ለሱም ትሳደብለታለች እንዴ? አሁን ዝም በይ። እግዚአብሔር ደግሞ ታያለሽ፣ አስተምሮ ነው የሚመልሰው። ለምን መሰለሽ? አላርፍ ብሏል። በቀደማውን የተነሳ ወላፈን አሁን ራሱ ጥቅም አለው ምን አለው እያለ ሰው እያወራ ነው፣ ጥቅም እንደሚያገኝ እንትን። እኔ ደግሞ ውሸት ነው እያልኩ በየቦታው እየተናገርኩ ነው፣ ነግሬዋለሁ እችንም። እና አርፎ ቢቀመጥ ይሻለዋል። አሁንም እምቢ ካለው ደግሞ ጌታ ታያለሽ፣ በዚህ ስም ማጥፋት ወንጀል ስሙን አስጠፍቶ ሰብሮ ነው የሚቀረው፣ ቤት ይቀራል። ቅድስና እንዴ! ለቅድስና የቅድስና ጠበቃዎች ደህና ናችሁ? ልጅቷ ራሷ ነች ተሳምኩኝ ብላ ያወራችሁ እሷ ነች። አፈቀርኩት ብላ ያወራችሁ እሷ ነች። አፈቅረዋለሁ ብላ ያወራችሁ እሷ ነች። ይነዘረኝ ሲስመኝ ያለችው እሷ ነች። ሁሉንም የምታወራው እሷ ነች። ገንዘብ እንደወሰደበት የምታወራው እሷ ነች። ትናንትና ድምጿን ቀይራ ዱዱ በሚለው በልጇ አካውንት አገር እያወቀ ዱዱ የልጄ ስም ነው የኔ አካውንት ነው ሪች ነው ፎሎ አድርጉኝ ስትል በነበረበት አካውንት ገብታ እኔና አለመሰሰድብ የነበረ ራሷ ነች። እውቁኝ እኔ ነኝ እኔ ነኝ እያለች እሺ ጋቲ ቀጥልሽ ልናገር እኔ ብዙ ተከታትያለሁ። ሰውየው ማለት ነው ሰውየው በቀን ሶስቴ ነው የሚገባው። ሶፋ ቀየረ፣ ቀለም ቀየረ፣ ልብስ ቀየረ፣ ሱፍ ቀየረ። አልነቃንም፣ ብዙ ነገር አልነቃንም። እኛ አሁን መስቀል ሚት ይላል። ሴቶቹን ማይጠራ ሴት የለም። ብዙ ሴት ይጠራል። እከሌ ዘሙቷል ይላል፣ እከሌ ረክሷል ይላል። ይህ ከስር ፌክ አካውንት በጣም ብዙ ነው ያለው እና ፌኮቹ የሚሳደቡት እርግጠኛ አይደለም። ምንም የተፈጠረ ነገር የለም እና እኔ እስኪገባ እኔ ነገሩን ይዤ እስከምወጣ አንተ ጥላቻ ሲራ ተብሎ ተከፍሎታል። መጀመሪያ ሶፋ ቀይሯል። ኒቃ የሚባል ደግሞ ሰሞኑን ጠፍቷል። ቀንቀን እሱ ያስተላልፋል ሀሳቡን። ማታ ማታ ደግሞ ተሰብስበው ይዘምራሉ፣ ያጨበጭባሉ፣ ይደንሳሉ። አሽሙሩ ብዙ ነው። የእዛ በር የማይወደው ትክክል እዚህ ቋንቋ ሊረብሽ ሊበጠብጡ የመጡ ናቸው። ኒቁ ኒቁ፣ ጥያቄም አይፍጠርባችሁ። ታውቋቸው የለ እንደ ሴቶቹ ሲባሉ መጡ፣ ደግሞ ሊያባሉ መጡ። ጥያቄ ካላችሁ ደውላችሁ ነው እንጂ እዚህ ጥያቄ አለኝ የተፈጠረ ነገር አለ እንዲህ አትበሉ። ሰው አትረብሹ፣ ሌሎቹ አይምሮ አትያዙ። እነዛ ሲራቸው ልምዳቸው፣ ሰው ፊቅ ወዳለው አፈቅራለሁ ይሉና ይቀርቡና ዝም ብለው ብዙ ነገር እያሰሩ የሚጠቀሙ ነው እና ኒቁ ነው ምለው። በተረፈ እነሱ የወንድ ችግር አለ። ለዚህ ነው መሳሳ የሚሉት መፋቀር የሚሉት የወንድ እጥረት ነው። ትዳር የለም ከየት ይመጣል? አፈቀሩ ተቀዱ። ስለዚህ እንግዲህ መቻል ነው ወገኖቼ፣ መቻል ነው። አግብተው ብንገላገል እኮ ጥሩ ነው። እንደ ጥሩ እኮ አይደለም። የስተርጅና ደግሞ ይከብዳል። በስተርጅና ይከብዳል። እውነቴን ነው የሚለው። በጣም ደግሞ እኔ በቃ እኔ ድሮ እንደዚህ አላቃትም ነበር። እውነት ለመናገር በጣም አስመሳይ ናት። ከሰው ጋር መጣላት አትፈልግም። እንዲህ እሷ ማና ከሰው ሰው እኮ ከሰው ጋር መባላት አለበት፣ መቦጫጨቅ አለበት ማንነቱ እንዲወጣ። እሷ ሁል ጊዜ ሰውና ሰው ላይ አባብሳ ሰው ሳታስታርቅ ስትቀር ሰው እኮ ይሄ እኮ ጤነኝነት አይደለም። እውነቴን ነው የምልሽ፣ ጤነኝነት አይደለም። እኔ ምንም አይደለም። እኔ አሁን የአፌል ፍቅር ነው በቃ ውስጤ ውስጥ ተሰንቅሮ የቀረው ጻድቃንዬ እንጂ እኔ ሌላ ምንም የለብኝም። እኔ